السلام عليكم ورحمة الله وبركاته. ወንድሞቻችን እንደምንሰነበታችሁ ያው ስለ ሁሴን ጅብሪል ያው የተለቀቀ ነው። እኛም ያው አሁን ሁሴን ጅብሪል የሚባሉ ብዙ ሰው እኔ ብዙ ነው የሚመስሉኝ፣ አንድም ሰው አይመስሉኝም። ምክንያቱም ግን ያው ሁላችን መረታችን ጅብሪል እንትን እንበል መሰል እንጂ እንዳለ ሰው ለቆታል። ግን ጥሩ ደስ ይላል ማለት ሁሉም ያው ሀገራችን ስለሆነ ለምን አይባልም? ትክክል ነው። አንድ ሰው የሚመስለውን ማድረግ ጥሩ ነው የሚመስለኝ ማለት ነው። እና ስለዚህ የኔንም በበኩሌን እስቲ ደግሞ የኔንም የሁሴን ጅብሪልን ተስሙልኝ። ሁሉም የራሱ ስላለ አሁን እዛ ጋር ነው የማያይዘው እንጂ የሌላ ሰው አለ እንትን የሚባል ነገር የለም። እሺ ቢስሚላህ الرحمن الرحيم اللهم صل على سيدنا محمد وعلى آله وأصحابه أجمعين أما بعد የሁሴን ጅብሪል የትንቢት ግጥም ይሄን ይመስላል። ያው ስለ ሀገራችን ሁኔታ ማለት ነው። ሁልጊዜ ሌላውማ ብዙ አለ፣ ግን አንዳንድ ስለ ሀገራችንም አንድ ራፍ ይሆናል። እሱን ግን ማለት በእኔ ደግሞ የተነሳ ሌላ ሀገር ተነሳ እንዳይባል ለመልቀቅ አልፈልግም። ለምን ያደርጋል? እኔ ድሮ እንደዚህም ቁም ነገር ያለው አይመስለኝም ነበር። ይሄ ነገር ምን ነው በእስላሙ አካባቢ ነው እንጂ እንደዚህ መቼም ትንሹ ነው ሰው ይሄ ሁላ ነገር አይገባም። ግን አሁን ያደረን ስንሄድ ያው እንትኑም አለ። ዋናው ወደ ግጥሙ እንግባ። ዝርዛሬ ውስጥ ለማግባት ቢስሚላህ الرحمن الرحيم የኢትዮጵያን ስም ላንሳ ይችን ስመጥር የተቅዮች ቦታ የወልዮች ሰፈር የነፃነት መስኮት የሃይማኖት በር እንግዳ ተቀባይ ምንም ብትቸገር ለነቢ ቤተሰብ ለቁረይሾች ሳይቀር ነቢይ የላኩላት ሪሳላ ለነጃሽ አስይዘው በጃዕፈር የተሰገደለት ሶላተል ጀናዛ በነቢዩል ሁዳ ነጃሽ ብቻ ነበር። በሂጃዝ መሬት ላይ ባልተወለደበት ባልኖረበት ሀገር ሙአዚን ረሱል ቢላል ዲኑ አሽከር ፉት ብሎ የጠጣው የእስልምና ሚስጥር አረብ ተናጋሪው ቁረይሽ ሲጠራጠር ታውሮባ ተነጮች ተፋሪሶች ሀገር ታሪክ ይነግረናል ትበልጥ እንደነበር ሁሉም አሚን ብሎ ለነጮች ሲገብር በነጭ አልገዛም እምቢ ያለች ሀገር ጣሊያንን የሚያክል የተደራጀ ጦር ብቻዋን ተዋግታ ያሸነፈች ሀገር አንድ ሁለት ብለን ሀገር ብንቆጥር ማን አለት አለሷ በአፍሪካችን ምድር ልጆቿ ብላ እኛ እንዳንቸገር እንዳንበታተን አብረን እንድንኖር ሸምታም ለምናም ታቀርብልን ነበር። አሁን ምን አገኛት ይችን ትመስል ሀገር ልጆቿ ሲደርሱ ሲማሩ ትደፈር የሰው ፊት ሲጠብሳት ፊቷ ሲኮማተር ተልጅ ፊት መለመን ተሰው ደጅ መገተር አይቸልለፈው ወይስ ልናገር አየሁስ ሲነፋ ጤፉ ሲበጠር የሸዋ የትግሬ የአስመራ ችግር ሁልጊዜ ኒዳማ ሁልጊዜ ሽብር ሸዋ ጋደም ብሎ ተኝቶ ነበር ደንግጦ ተነሳ አጥሩ ሲሰበር ምሰሶ ሲቀላ ግድግዳው ሲቀር በወያኔ መሃል ጀመረ ችግር በሱ ተካዳ የመንግስቱ ጦር አልታዘዝ አለ አልሰማ ምክር ሐሜት የነበረው ወጣ በዛሂር በአፈሙዝ ሆነና የሚገዛ ሀገር እኔ ይዝ መጣ መፍጨርጨር ይዝቁት የማያልቅ የነገር ክምር ተሸክሞ አየሁት ወያኔ ሲዞር መሿለኪያ ጠፍቶት ማምለጫ መስመር ጠፍቶት ማምለጫ መስመር ዙሪያውን ታጥሮበት የጠላት አጥር ሰውን ማሰር እናት ሀገር ማባረር ይሄ ነው ሲጀመር ያመጣው ችግር። ያዋጣል መስሏቸው ነበር ሲጀመር አንዱን በማባረር አንዱን በማሰር ንግግራቸው መርዝ አጥንት የሚሰብር ሌላውን ዘር ንቀው በመንቀባረር ማቅራራት መሸለል መዝለል ማቅራራት መሸለል መዝለል መፎከር ተሰው ላይ ማፏጨት መዝፈን መጨፈር ያጋድላል እንጂ ህዝብ አያፋቅር። ቂም ይዞ ይቀራል ሰው ሲደፋፈር የማይለቅ ዕዳ ነው የማይቀር ብድር ለልጅ የሚተርፍ የሚጎዳ ሀገር ህዝቡን እያፋጁ በጎሳ በዘር እስላም ተክርስቲያን ህዝቡን ማቃቃር እንኳንም ያልደረስን መሬት ስትሆን ብር ታሞ እንደ ሰው ሲሞት ሀገር ሲቀበር በሀገር ሰላም ጠፍቶ ተዳር እስከ ዳር እንዲሆኖ ነው ወይ የሚገዛ ሀገር ወገን በወገኑ ላይ ሲመሰክር ባላየው ባልሰማው ባልሰራው ነገር ወንድሙን ወንድሙ ገሎ ሲፎክር አውሬ እንደገደለ ተሰማርቶ የገዛ ወንድሙን ገሎ ሲታሰር
እናት ስታለቅስ ዘመድ ደረሱልኝ ብላ ስትጓጉር ሬሳውን ስማ ልጇን ስትቀብር ብቻዋን ስታለቅስ ስታንጎራጉር ባሏም መንግስት ፈርቶ አይኖርም በአገር የት እንዳላት ታውቅም የት እንደሚኖር አውሬ በልቶት ይሆን ሲሄድ ዱር ለዱር ወይስ ውሃ በላው ገብቶ ተባህር ይህንን መከራ ይህንን ችግር ለማን ቤት ይባል ለማን ነገር የቱ ህግ ይፍረደው የትኛው ወንበር የሚለይት አልመጣ ነፍቶ የሚያበጥር እውነት የሚያወጣ ሐቅ የሚናገር ፋይሉን አገላብጦ የሚመረምር ታለፉት መሪዎች ስህተት የሚማር ለህዝቡ የቆመ የሚቆረቆር በእውነት የሚመራ የሚያስተዳድር ውሸት ዘውድ ቢጭን አይመራም ሀገር ያው የታወቀ ነው ኋላ እንደሚከስርን ክትክት ብሎ እንደሚሰበር ያለፉትን ገቢዎች ስህተቱን መቁጠር ማላመጥ ይሆናል ድንጋይና ጠጠር ሁሉም ሰው ያውቀዋል አያሻም ተፍሲር የሸዋ ከተማ ተዳር እስከ ዳር በትናንሽ ቦታ ባልሞላ ስንዝር ህዝቡን ያፋጀዋል የመሬት ችግር የከተማው ኗሪ ተሯርሶ አደረ ሁሉም ቤቱን ዘግቶ ዙሪያውን ባጥር ተቆርቋሪ መስሎ የሚያስብ ለሀገር የመለመለ የህዝብ ወታደር ሰላም እንዲጠፋ ህዝብ እንዲማረር የወያኔን መንጠር ነገር ክምር ኦሮሞ አቃጥለው በጠራራ ቀትር ጉራጌ ጧፍ ይዞ ተመሃል ሲዞር ያልገባው ይመስላል የሚደናገር ተነደደው ሰዓት ላምባ ሲጨምር ኦሮሞ ጉራጌ የሸዋ ሙንክር ለተንቀልፋ የተኛው ቀኑን በነገር ሸዋን ይመልኳታል አንድ እንኳን ሳትቀር መሳሪያ አስገብተው በድብቅ በስር ድንጋዩን በድንጋይ በማነባበር ሰው እንዳያልፍ ነው እንዳይሻገር አመልጦ እንዳይጠፋ ወደ ሌላ ሀገር ተነሱ እጅ ገብቶ ታግቶ እንዲኖር ከተማዋ ስትሆን በነሱ ቁጥጥር ሰው ቤቱን ጥሎ ሲያድር ዱር ለዱር የሚያስጠጋው አጥቶ ከተማም ገጠር የሚያስጠጋው አጥቶ ከተማም ገጠር ተጉራጌውና ተኦሮሞ ሀገር ይጋግሰዋል ተሁለቱም ዘር ስለ እናት ሀገሩ ሲጨነቅ የሚያድር እነሱን ሳልጠቅስ ሳላነሳ አልቀር ጉራጌ ረህመቱ ጅማ አባ ጅፋር ሰውን አታማውም ሁልጊዜ በዘር የግል አመላለሁ ሁሉም ሲፈጠር ኦሮሞን ከፈለው የኦሮሞ ጦር አመልጦ ሲወጣ ሚስጥሩ ተዳር ሲቦካ የኖረው ተንኮል ሲጋገር ኢትዮጵያ ስትዋሽ ደም ስትዳክር ሰው እጁ ሲታጠብ በደም ሲነከር የኢትዮጵያ አንድነት ታጭዶ ሲከመር ተመሬት ላይ ሲጣል ወድቆ ሲዘረር የነጣነት እያሉ ወሬ ማሽከርከር ለህዝቡ ትርፍ የለው አይጠቅም ለሀገር ተረቱን ወቀረ ጆሮ ማደንቆር ያለፈውን ታሪክ ተምንደረድር ጀግኖች የሰሩትን ታሪክ ተመቁጠር ያለ አባቶቻችንን ተው ይቅር ሰርተው ትደዋል ታሪክ ነው ታምር ግን እኛ ምን ሰራን ለዚህ ደሃ ሀገር የልጅ ሲጠይቅ ኋላ እንዳናፈር የውጭ ሀገር አዝኖ ይሰጣል እርዳታ ይሰጣል ብድር የማይዘመደን በጎሳ በዘር ሰው የምንሆን መስሎት ስንውል ስናደር የእኛ ሰው አቅቶት እውነቱን መተንፈስ ሐቅ መናገር ህዝቡን ጨፈጨፍ ነው በውሸት ብትር ባልቢን በወጨፎ ባጭር ምንሽር ወሬ በመለኪያ ለህዝብ መቸርቸር እንደ መሸተኛ መጠጥ ሽጦ አደር ውሸት እየጋቱ ወገንን ማስከር ይሄ ሆኖ ቀረ ኢትዮጵያ ትዳር ሁሉም አልፏት ጥሏት ተዛፍ ስር ተኋላችን መጣው ታለ ጫማ በግር 3000 ዓመት እያልን እድሜ ስንቆጥር ምንም ሳንሰራበት ወሬ ስንመትር ጥለውን ሄደዋል ሰዎቹ ባስረ ታሪኩን ባቅማዳ ይዘነውን ዙር እንከተላቸው በሉን እንደርደር አንደርስባቸው ምስቲንም ወከረ 50 ቀን ይቆያል የሸዋ ሽብር ተችግር ሳይወጡ መልሶ ችግር 30 ቀን አልፎ 20 ቀን ሲቀር ተመካከላቸው የሴት ወታደር ባለስልጣኖቹን ታባልግ ጀመረ ሁሉንም ወዳቸው እንደያዛት ፍቅር ታንዱ ጋር ስትል ታንዱ ጋር ስታድር ወይ አንዱን አግብታ አትይዝ ትዳር
እየመረመረች ስትቀዳ ሚስጥር ታንዱ ወስዳ ለአንዱ ትሸጠው ነበር። ወታደሩን ልትከፍል ልትሸረሽር እንዴት ሰው አይነቃም ሰው አይጠረጥር። ደጋግማ ታንዱ ጋር ስታዘወትር አረገዝኩኝ አለች ሆንኩኝ ነፍሰ ጡር። ያንተ ነው አይደለም ሲጣሉ ነበር። ሰውየው ባለሚስት ነው ባለትዳር። ሳይገፋ እርግዝናው ሆኖ ቀረ አልቀረ ሰውየው ነቃባት በጣም ጠረጠረ። አዘዘ ተካምቦ እንድትባረር። የቀጨው መስሎት ነው ተንኮሏን ባጭር። ወሬ እንዳታሰራጭ እንዳትዘረዝር ሴትዮዋ እርጉም ናት የሆነች ዱህር። ተቤቷ ቁጭ ብላ ሳትወጣ ሰፈር ታገኛለች ወሬ ትላልቅ ሚስጥር። ተሚያጓጉዟቸው ተመኪናው ሹፌር ተኸዳሞቻቸው ተቤት ውስጥ አሽከር። አንድ ሰው ይመጣል አፉ ጮሌ ጦር አሸንክታ ባስሯል ተብብቱ ስር። ብዙ ያዳምጣል የጠንቋይ ምክር። ሃይማኖት ያጠቃው ይመስላል ዛሂር። ሰው እንዳይነቃበት እንዳይጠረጥር ሰው አላህን ትቶ ለጠንቋይ ሲያድር። ጠንቋይ ለራሱ ያውቅ ሰውን ሲመክር። ጠንቋይ ሰው ያውቀዋል የጠንቋይን ሸር። እሱም ሊያመልጥ ሲል ያዘው ወታደር ይመረምሩታል ብዙ እንዲናገር። እሱ ልማዱ ነው ሰው ማደናገር። ቢለቁት ይሻላል ቢወጣት ሀገር። ተሰው ላይ ይረጫል ተንኮልና ሸር። ሰው ማነካካት ነው ስራው ሲፈጠር። የናጠጠ ሀብታም አንድ ሰው ነበር ባልታወቀ መንገድ ድንገት የከበረ። ሀበሻን በሙሉ ህዝብ ያነጋገረ። ኢትዮጵያን ለመርዳት ሌት ተቀን የጣረ። እሱ ገንዘብ እንጂ የለው ወታደር። ተወያኖች ጋር አለመወዳደር። ስንት እየበደሉት አንጀቱ እያረረ ተበደልኩኝ ብሎ ስላልተናገረ። ኪሱም በወያኔ እያስበረበረ በሚሰሩት ስራ እየተማረረ። ሚስኪን እየረዳ አስታሞ እያሻረ። ቀን ያልፍ እንደው ብሎ ተመሳስሎ ኖረ። እዛች ሙቀት በጣም አለው ካናዳ ሙቀት ስለሆነ። ሚስኪን እየረዳ አስታሞ እያሻረ። ቀን ያልፍ እንደው መስሎት ተመሳስሎ ኖረ። ለዚህ ነው ወያኔው ሳይገሉት የቀረ። አለበለዛማ ሞተ ወይ ታሰረ። ለህዝብ የሚሰጠው የረዳው ለሀገር እንደ ኸይር ስራ ስላልተቆጠረ። መመስገኑ ቀርቶ ስለተነወረ። በህዝብ ፊት ሲያዩ ስሙ እየጠቆረ። እየባሰ ሲሄድ እየጠነከረ። ሁሉንም ትቷቸው ማደው ተሻገረ። ተማን ጋራ የሆነ እሱም ተቸገረ። አንዳንድስ ያሰኛል ገንዘብ ብሎ ነገር ለምን ተፈጠረ። መታገስ መልካም ነው መንግስትን ማክበር። ታላቅሙ ተነስቶ ተመደናበር። ሽልታ ያመጣል ተሰው ፊት ማፈር። መሬት ማየት በአንገት ማቀርቀር። ለቸገረው መርዳት ተኪስ መቆንጠር። ለወገን ማዘን መስጠት ማበደር። ይሄ ያስመሰግናል በየትም ሀገር። በአፍ መለፍለፍና ገንዘብ መቋጠር። በሰው ሀብት ቀንቶ ሳይተኙ ማደር። ጠለሸት መቀባት የሰው ስም ማጥቆር። አይመሳሰልም ለማወዳደር። ይገርማል ሲያነውር ስስታም ለቸረ። ሀብታሙ ይጠቅማል ለህዝብም ለሀገር። እንኳንስ ረድቶ ቢኖር ሀገር ውስጥ ቢኖር። ከሀብታም ጋር ውለህ ጦምህን አታድር። ባዶ ኪሳችንን ተመንቀባረር። እሱን ላናጠቃው እንዳንጎዳ ሀገር። እሱ እጁ ረጅም ነው እንደኛ ያጥር። በሄደበት ቦታ ተመሸበት ቢያድር። ወሬ ስንጠመዝዝ ወሬ ስንቋጥር። ሰውየው ይሄዳል ወደ ሌላ ሀገር። ያውም ተለምኖ እንደ ሚኒስትር። ገና እንደጨለመ ሳይወጣ ጀምር። ህዝቡ መራመጃ ሳያገኝ መስመር። ምርጫ ተጀምሮ ስልጣን ሊዛወር። ድምፅ እየቀነሱ ድምፅ ሲጨመር። በተገደለ ሰው በገባ ቀብር። ምስሉ ተለጥፎ ከተማም ገጠር። ብዙ ሰው አፋጀ በጠበጠ ሀገር። ጭቅጭቅ ተነሳ መጣ ግርግር። በመተማ በኩል በሱዳን ሀገር። በሁመራ አጠገብ በኡምነ ሀጀር። ይመጣል ሰራዊት በርከት ያለ ጦር። በብዛት ጭነዋል የውጭ ሀገር ብር። ምን ሊሰሩበት ነው ገብተው ተኛ ሀገር። ለማስፈራራት ነው ለማንገራገር። ወይስ ሀገሪቱን በድሃ ለመንከር። ሰራዊቱ ሲጮህ መንግስት ሲያማርር። መንግስት በስልጣን ላይ ያበዛል ሹምሽር። ጎጃም ትያዛለች ሳትውል ሳታድር። ብዙ ሰው ይሞታል ያውም በባል ሀገር።
መቀሌም አኩርፋ ትገባለች ዱር ራያን ተወሎ ወልቃይትን ጠልፋ ነጥቃ ተጎንደር ሰው የገዛ አገሩን ተነስቶ ሲወር ለማውራት ይከብዳል ወይ ሲደብር የጌታ ፍርድ ነው ቀዷና ቀድር ሲያወሩት ያስጠላል ሲያዩትም አያምር ሲያዩት ያላማረ ሲበሉት ያቅር ይላል ያገሬ ሰው ወሬ ሲያሳምር ቢያወሩት አያልቅም የኢትዮጵያ ነገር ያችን ቀን ያለፈ ወጣ ተችግር አገር ብሎ ማለት ድንጋይ ነው አፈር ነዋሪው ሰው ነው እንጂ ያረገው አገር አንድ ቤት ይሰራል ለጥቆ መንደር ባጥና ግድግዳ ጠንካራ ማገር ምሰሶ ብቻውን መሃል ቢገተር ባጡን ለመሸከም የለውም ቀደር ባንድ አብሮ መኖሩ ታመጣ ችግር ታንድ ተታየ እንደ ጥፋት አልፎ እንደ ነውር ታዲያ ምን እናድርግ ምን እንሞክር ኢትዮጵያ ሀገራችን ሳትፈርስ እንድኖር ሳትፈርስ እንድትኖር እንደተረከብናት አልፋ ዘር በዘር አንዱ ሲያበላሻት አንዱ ሲያሳምር ተኛ ላይ ስትደርስ እንዳትሸራረፍ እንዳትሰበር ልጆቿ ተስማምተን ደስ ብሏት ተምር ልጆቿን መርቃ ኩላ እንድትድር በገዛ ልጆቿ ክንድ እንድትጦር ገንዘብ ሞልቶ ተርፏት በቤት ባልጋው ስር የያዛት ድህነት ሲለቃት ስትሽር መበደሯ ቀርቶ ሰው ስታበድር አገር ውስጥ ሲመረት ካሚወል አየር ግዛቷ ሲስፋፋ ባህር ሲሻገር እንደገና ጌጣ ቀን ስትሞሸር በልጆቿ ኮርታ ስትንቦጠረር እንደኔ ማናለ ብላ ስትዘምር በልጆቿ ኮርታ ታፍራ የምትኖር ባለንበት ቦታ በአፍሪካ ምድር ዓለም እየሰማት ተዳር እስተዳር ኋላ ታየዋለህ አይዞህ አብሽር ይዘገያል እንጂ ታዘበኝ ቢቀር አላህ ቶሎ ያርገው ሰሚዑል በሲር እንግዲህ እንደዛ አሉ ይባላል ይሄ የኔ ሁሴን ጅብሪል ማለት ነው የእናንተ ደግሞ እናዳም ሁሉም በራሱ ሲያደርግ ደስ ይላል ይሄ ነው እኮ ለደመር የተባለው ይሄው እንደዛ እያለ ሲሆን ነው ይሄው ተምዘት ቀርባለህ እንዴ ቀርባለሁ በዚህ መልኩ ያው ሁላችንም ተላለም ማለት ነው ሀገራችን አስተዳደር በጣም ሞቃል እንደዛ ነው መቼም አንድ ሰው ስለ ሁሴን ጅብሪል መነገሩ ደስ ይላል ስለ ሀገራችን ደግሞ ግዴታ ነው ማውራት አለብን ተዝም የተሻለ ግጥም ያላችሁ ታገሩ በጣም ጥሩ ነው እንደዛ ነው ማለት ምክንያቱም ዋይናት አንተ ወመቼ ዝም ብሎ እንትን ይላል አሁን እንደንተኑ ማለት አሁን እኮ ሳየው ብዙ ነው ግጥም አሁን የማየውና ገርሞኝ ነው እኔ በርግጥ አንዳንዱ የሆነ ነገር አለው መቼም ብሎ ሰውም አይደለም አሁን የሰውየው መጽሐፍ የጻፈውን አይቼዋለሁ አንዳንዱ በጣም እሱ ሰው እየጠየቀ እዛ ነው አንዳንድ ቦታ ላይ እሳቸውን ነካ የሚያደርግ ነገር ይጽፋል አላወቀውም አንድ ቦታ ላይ ፊትኛው ዘኛው መጽሐፍ ላይ ያለውን እኛው መጽሐፍ ላይ ያለውን ካንስል ያደርገዋል ግን ልክ ነው እኔ እሱ ሰውዬ በጣም የማደንቀው እሱ ክርስቲያን ነው ግን እኛ ለማንኛውም ሀገራችን ኸይር ያድርገው በዚህ ነው እኛ የምናየው ነገሩን ከዛ ውጭ ደግሞ ምን ሌላ ምን ነገር አለ እንግዲህ አላህ ኸይር ያድርገው ሁላችንም ወደ ሀገራችን የሚያገባን አድርገን ደግሞ ምርጫውም ጥሩ ሆኖ እንግዲህ ዝም ብሎ ነው በኸይር ያገናኘን ነው የሚባለው ደግሞ እንመጣው እንግዲህ ስንገናኝ በኋላ ደግሞ